አብዛኛዎቻችን በልተን ያደግነውን የፓስቴ አሰራር ዛሬ ያሳያችኋለሁ። ቀላል ስለሆነ ሁላችሁም ትሞክሩታላችሁ ብዬ አስባለሁ። ከሞከራችሁ ደግሞ ታጋ አድርጉኝና እስቲ ውጤቱን ንገሩኝ። ዱቄት፣ ጨው፣ ማር ማትጠቀሙ ከሆነ በኋላ ስኳር 1-2 ማንኪያ ብታደርጉበት ቆንጆ ነው። ከዛ ቤኪንግ ፓውደር፣ ቤኪንግ ፓውደር በጣም አስፈላጊ ነው እንዲነፋ የሚያደርገው እሱን ስለሆነ እሱን አድርጌ ከዛ ውሃን ያደረግኩት የእኔ ዱቄት ብዙ ነው። 3 ኩባያ ነው የተጠቀምኩት። ትንሽ አሳንሱት፣ በጣም ብዙ ይሆንባችኋል። ለ3 ኩባያ ግን 1 ኩባያ ውሃ ነው እንትን ያልኩ የተጠቀምኩት። ስለዚህ እናንተ እንደ ዱቄታችሁ አይታችሁ መጨመር ነው። ከዛ በደንብ ነው ያታሸው። ብዙ ጊዜ በእጅ ነው የምሰራው፣ 3 ኩባያ ስለሆነ ግን በማሽን አድርጌዋለሁ። ከ30 እስከ 1 ሰዓት አስቀምጡት፣ እንደዚህ ይለጠጣል። ከዛ በትናንሹ ቆራርጣችሁ እያወጣችሁ በስሱ ማሸ እንትን ማለት ነው መዳመጥ ነው። ከዛ በእጃችሁም ሳብሳብ አድርጉት። ስስት ሲል ነው ሚነፋው ስትጠብሱትና እንደ ዳቦ እንዳይሆን በኋላ ላይ ዘይት ውስጥ ሲገባ በደንብ ሳሳ እያረጋችሁ ካረጋችሁት ቆንጆ ይሆናል። ከዛ ዘይታችን አግለን መጥበስ ነው። በጣም ቀላል ነው። ለጾምም ለፍስክም የሚሆን ነገር ነው። ዋናው ቤኪንግ ፓውደሩን ማድረግ ነው። ሌላው ፍሌቨር ማድረግ ብርቱካን፣ ልጣጭ፣ የሎሚ፣ የሮዝ ውሃ ምናምን የፈለጋችሁትን ብታደርጉበት ደግሞ የበለጠ ቆንጆ ይሆናል፣ ለየት ያለ ይሆንላችኋል። እንደዚህ ቆንጆ አድርጋችሁ ሰርታችሁ መመገብ ትችላላችሁ። በሲናመንና ስኳር፣ በማር፣ በብዙ ነገር ተደርጎ ይበላል። ይሄ ደግሞ የፈረንጅ ምግብም ተሰርቶ ልክ የህንዶች ምግብ ምናምን እንደሚሰራው በአብዛኛው ለህንዶች ምግብ ስሰራ ብሱ እጠቀማለሁ። ቆንጆ ነው፣ ሞክሩት። በሁሉ ነገር ማድረግ ትችላላችሁ። ላይክ እና ፎሎ ማድረግ አትርሱ። ሰላሙ ነው።